ልማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ሰላም ውድ ተማሪዎቻችን እንዴት ናችሁ? Now in this lesson we will discuss about vector addition and subtraction. አንድ ቬክተር እንዴት መደመርና መቀነስ እንዳለብን ሰፋ አድርገን እንማራለን ማለት ነው። Okay? So today's lesson objective is applying a vector addition and subtraction techniques to solve real life problems. So አንድ ቬክተር እንዴት subtract እንዲሁም እንዴት add ማድረግ እንደምንችል ከሪል ላይፍ ጋር ያያይዘ የተለያዩ ጥያቄዎችን ወይንም ደግሞ ሐሳቦችን ዲስከስ እናደርጋለን። The other lesson objective is define the term resultant vector. Resultant vector ማለት ምን ማለት ነው የሚለውንም ሰፋ አድርገን እንማራለን ማለት ነው። መልካም ቆይታ እንዲሆንላችሁ እመኛለሁ ከኔ ጋር። So first, addition of vectors. How to add a vectors? When you add a vectors, you need to add both magnitude and direction. ብዙ ጊዜ vector quantities የምንላቸው quantities have a magnitude and direction. ማንኛውም vector quantities እንደምንም ሆነ ስንቀንስ only magnitude ብቻ አይደለም consider መጠኑን ብቻ ሳይሆን directionን አብረን consider ማድረግ አለብን። So ብዙ ጊዜ አንድን ቬክተር simply add ማድረግ አንችልም፣ በቀላሉ add ማድረግ አንችልም። የራሱ ቴክኒክ አለው ማለት ነው። Okay? So magnitude value ወይ መጠኑን ብቻ add አድርገን ሪዛልቱን ማስቀመጥ አንችልም because የተለያየ ዳይሬክሽን ሊኖረው ይችላል። ስለዚህ ዳይሬክሽኑ ቫሪ ባረከ ቁጥር ያለው የቬክተር ሪዛልቱ አብሮ ይለዋወጣል ማለት ነው። ኦኬ ስለዚህ ዛሬ ሰፋ አድርገን የምናያቸው የተለያዩ ቴክኒኮችን እንማራለን። አንድ ቬክተር እንዴት መደመርና መቀነስ እንደምንችል። ሶ እንዳልኳችሁ when you add vectors you need to add both magnitude and direction. አንድ ቬክተር ስንደምር ምንም ብቻ ኮንሲደር ማድረግ የለብንም፣ ማግኒቲዩድን ብቻ ኮንሲደር ማድረግ የለብንም። ኮንሲደር ማድረግ ያለብን አብረን ምን ነው ዳይሬክሽኑን። ሶ ቅድም እንዳልኳችሁ ማግኒቲዩዱ ሰም አፕ ስናደርግ አቅጣጫው በተለዋወጠ ቁጥር ሪዛልቱ ምን ይሆናል? ይለዋወጣል። ሶ ሌላው how to add subtract vectors ስንል አንድ ቬክተር ስንደምር ሆነ ስንቀንስ ስካላርስ and vectors can never be added. ብዙ ጊዜ አንድ ስካላር እና አንድ ቬክተር ኳንቲቲ ሁለቱንም መደመር አንችልም because of what? ለምሳሌ ዲስታንስ 3 ኪሎ ሜትር ቢባልና ዲስታንስ ዲስፕሌስመንት ደግሞ ለምሳሌ ቬክተር ከሆነ ኦቨርሄድ አሮ ምልክት አረ 3 ኪሎ ሜትር ኖርት ኢስት ዳይሬክሽን ቢሆን so the sum of the two vector ያለው ሪዛልታንት ለምሳሌ ይሄ ቬክተር አይደለም ስካላር ነው፣ ዲስታንስ ነው፣ ይሄ ዲስፕሌስመንት። ስለዚህ በቀላሉ ምን ማድረግ አንችልም? ሰም አፕ ማድረግ አንችልም because ምን አለው? ይሄ ስካላር ነው፣ ይሄ ማግኒቲዩድ ብቻ ነው ያለው፣ ይሄ ደግሞ ስካላር ኤንድ ማግኒቲዩድ ኢን ዳይሬክሽን አለው አይደል? ስለዚህ እዚህ ጋር ዳይሬክሽን ከሌለው በቀላሉ ስካላር ኤንድ ቬክተር ኳንቲቲ በተመሳሳይ ሲቹዌሽን ምን ማድረግ አንችልም? አድ ማድረግ አንችልም ማለት ነው። ሶ ስካላር ኤንድ ቬክተርስ ካን ኔቨር ቢ አድድ፣ አንድ ላይ መደመር አንችልም። ስካላር ከስካላር ጋር፣ ቬክተር ከቬክተር ኳንቲቲ ጋር መደመር ግን እንችላለን። and also and vector add ስናደርግ for any two vectors to be added they must be of the same nature. ተመሳሳይ ኔቸር ወይንም ደግሞ ተመሳሳይ ፊዚካል ኳንቲቲ ያላቸውን ቬክተሮች ነው መደመር ያለብን። ኦኬ for example ተመሳሳይ ነው or the same nature ያላቸውን ቬክተሮች ስንል ምን ማለታችን መሰላችሁ? ለምሳሌ ቬሎሲቲ አንዱ ቬክተር ነው አይደል? so 80 ኪሎ ሜትር per hour አንድ መኪና እየበረረ ወደ ኢስት ተጓዘ ብል ይሄ ቬሎሲቲ። another force ልጠቀም force so and force ደግሞ በ20 ኒውተን ወደ ዌስት ዳይሬክሽን ተጓዘ ብል so ሁለቱን አድ ማድረግ ይችላል አልችልም because of what? because they have no the same physical type. ተመሳሳይ ፊዚካል ታይፕ የላቸው ፎርስ ከቬሎሲቲ ጋር so ያለውን always መደመር ወይ መቀነስ የምንችለው ፎርስ ከፎርስ ጋር ሲሆን ወይንም ደግሞ ቬሎሲቲ ከቬሎሲቲ ታይፕ ጋር መደመር ያለብን እንጂ የተለያየ ኔቸር የሌላቸው ፊዚካል ኳንቲቲዎች መደመርም ሆነ መቀነስ አንችልም ማለት ነው። ኦኬ ስለዚህ ይሄ ቬሎሲቲ ነው፣ ይሄ ደግሞ ፎርስ ነው። ስለዚህ ስንደምር ፎርስ ከቬሎሲቲ ጋር አድ እናደርጋለን። ኦኬ they have no the same physical quantity, the same nature የላቸው ወይ the same physical type የላቸው። ኦኬ ስለዚህ መደመር ያለብን ለምሳሌ ይሄኛው ቬሎሲቲ ሳይሆን ፎርስ ቢሆን ይሄን f1 f2 ብዬ the same type ስላላቸው ምን ማድረግ ይችላልው? መደመር ይችላልው ማለት ነው። ኦኬ the sum of all vectors we said resultant vectors አንዳንዴ ያለው የቬክተሮች ድምር ውጤት ምን ተብሎ ይጠራል? resultant vectors። ስለዚህ two or more vectors when we add them we said resultant vectors። ሁለትና ከዛ በላይ ቬክተሮች ያላቸው ድምር ውጤት ሪዛልት ወይ ኔት ቬክተር ምን ተብሎ ይጠራል?
ሪዛልታንት ቬክተር ወይ ኔት ቬክተር ይባላል። ኦኬ ሶ ብዙ ጊዜ ሪዛልታንት ቬክተርስ የምንለው the sum of two or more vectors ለምሳሌ force 1 force 2 force 3 ቢኖር እነዚህ force ተመሳሳይ ኔቸር ነው ያላቸው ወይም ተመሳሳይ ፊዚካል ኳንቲቲ ናቸው። so the sum of the forces total force እንደምንለው F1 plus F2 plus F3 አይደለ? ስለዚህ ብዙ ጊዜ ኦቨርሄድ ቬክተር ምልክት አደርጋለሁ። so the sum of all forces force 1 force 2 force 3 ምን ተብሎ ይጠራል? resultant force ወይም resultant vector ተብሎ ይጠራል። let us consider a few special cases of addition of vectors ብዙ ጊዜ እንዳልኳችሁ አንድ ቬክተር ቀጥታ እንደ ስካላር ኳንቲቲዎች በቀላሉ መደመር ወይም መቀነስ አንችልም። ስካላር ኳንቲቲስ ፊዚካል ኳንቲቲስ በቀላሉ መደመር እንችላለን because only በማግኒቲዩድ ወይም ደግሞ በመጠን ብቻ ነው የሚገለጹት ዳይሬክሽናቸው አፌክት ያደርጋቸው። ነገር ግን አንድ ቬክተር አድ ኦር ሰብትራክት ስናደርግ ኮንሲደር የምናደርገው ማግኒቲዩድን ብቻ ሳይሆን ዳይሬክሽን so ማግኒቲዩድን ዳይሬክሽኑን ኮንሲደር ነው። so ብዙ ጊዜ የዳይሬክሽኑ መለዋወጥ ሪዛልቱን አፌክት ያደርጋል። so ቀደም እንደነገርኳችሁ የ3 and 4 አድ ስናደርግ ሁለቱ ቬክተር ማግኒቲዩዳቸው 3 and 4 ቢሆን ሪዛልቱ 7 የመምጣት ቻንስ አለው 1 የመምጣትና 5 የመምጣት ቻንስ አለው ብያቸዋለሁ። so ያንን እንተነትና እንዴት እንደሚመጣ ማየት እንሞክራለን። ስለዚህ የተወሰኑ ሩልስ አሉት። አንድ ቬክተር ስንደምር የተወሰኑ ለመደመር የምንጠቀምባቸው ቴክኒኮች አሉ። አንደኛው when two vectors are parallel on the same direction ከሆነ parallel ነው በተመሳሳይ አቅጣጫ ከሆነ እንዲሁም parallel ነው in opposite direction ቢሆኑ ወይንም anti parallel ነው እንዲሁም if the two vectors make orthogonal each other or perpendicular ሲሆኑ እንዴት እንደምንሰራው እንማራለን። so the first rule when the two vectors are parallel or on the same direction ቢሆኑ እንዴት ነው አድ ማድረግ ያለብን? ምን ይላል? if vectors a and b ሁለት ቬክተሮች ቢኖሩን a እና b are parallel each other and the same direction ቢሆኑ then the magnitude of the resultant vector is the sum of the magnitudes of the two vectors. for example look ለምሳሌ ሁለት ቬክተሮች እኛው ቬክተር ይሄኛው ሁለተኛው so ሁለቱ ቬክተሮች they are parallel tu ናቸው and also they have the same direction ሁለቱ a እና b ይሰየማቸው so the first vector we said vector a the second vector vector b ሁለቱ ቬክተሮች a and b ብላቸው so the magnitude of the resultant vector of the sum of the magnitudes of the two vectors so mathematically ለማስቀመጥ ብፈልግ ተመሳሳይ ከሆነ በቀላሉ ምን ማድረግ ነው መደመር ነው ማለት ነው። so ምን ማድረግ አለብን? so vector a add with vector b በደምራቸው ለምሳሌ ሁለቱ ማግኒቲዩዳቸው አንድ ላይ ተደምሮ the result maybe ያለው ይችላል። okay so equal ባደርገው ሁለቱ ቬክተሮች ደምሬ the sum of the two vectors a and b with the resultant ይባላል። so resultant vector represented by r so resultant vector is equal to the sum of what vector a plus vector b ነው። ስለዚህ ይሄን የምጠቀመው resultant vector is equal to vector a plus vector b have the same direction ሁለቱ ቬክተሮች parallel ነው on the same direction ከሆነ ቀጥታ ምን ማድረግ ነው መደመር። ለምሳሌ vector a አቅጣጫው ወደ east ቢሆን and also vector b ወደ east ቢሆን direction resultant vector the sum of the two vectors act on the same direction ይሄ magnitude value ነው directionቸው east direction okay so ይሄኛው አንደኛው ቴክኒክ ነው። opposite ቢሆን when the two vectors are acting in opposite direction ብዙ ጊዜ ሁለቱ ቬክተሮች በተቃራኒ አቅጣጫ ቢሆኑ if the two vectors a and b consider ብናደርግ are parallel then the magnitude of the resultant vector is difference of the magnitude of the two vectors ምን ማለት ነው? geometrically vector representation ባስቀምጥ look ለምሳሌ geometrically በቬክተርና ሪፕሬዘንት ስናደርግ በአሮ ነው ብያቸዋለሁ። let's consider here is vector a ይሄ vector a ነው ብዬ ባስብ and vector b ደግሞ ይሄ so ሁለቱ ስናያቸው አንቲፓራ ወይንም ደግሞ ተቃራኒ አቅጣጫ ነው ኦፖዚት አቅጣጫ ነው ያላቸው። ስለዚህ the sum of the vectors a and b ምን ማድረግ ነው ያለብኝ ስደምራቸው ሪዛልቱ ምን ይሆናል? ስለዚህ ኦፖዚት ከሆነ በቀላሉ ምን ማድረግ ነው ያለብን መቀነስ ወይንም ደግሞ ምን ማድረግ ትችላላችሁ አንድ ቬክተር አቅጣጫውን ብትለውጡት the negative of a vector b ቢሆን አቅጣጫ ይለወጣል። ለምሳሌ አንድ ኦብጀክት ወደ ኢስት ዳይሬክሽን a ቬክተር ለምሳሌ ወደ ኢስት አቅጣጫ ነው ካለ the negative of east ምን ይባላል? ዌስት አይደለ? negative of a
ሶ ኔጌቲቭ ኦፍ ኤ ማለት የዚህ ዳይሬክሽን ለውጫለሁ ማለት ነው። ሶ ለምሳሌ ቬክተር ኤ 3 ዩኒት ወደ ኢስት ነው ብል ኢስት ኤ ወደ ኢስት ነው ብል ወደ ዌስት መለወጥ ይችላል። ምን አድርጌ ኔጌቲቭ ኦፍ 3 ዌስት። ሶ ይሄና ይሄ ተመሳሳይ ሐሳብ ነው የሚናገረው። ሶ የዌስት ተቃራኒ ምንድነው? ኢስት አይደል? ሶ ዘ ኔጌቲቭ ኦፍ ቬክተር ዳይሬክሽን ነው ዌስት ኢስት ነው። ስለዚህ ብዙ ጊዜ ምን ማድረግ ትችላላችሁ? ይሄኛውን አቅጣጫ ያለውን ኔጌቲቭ ኦፍ ቬክተር ቢ ብታረጉት አቅጣጫው ምን ይሆናል ማለት ነው? ወደዚህ መዞር ይችላል። ስለዚህ በቀላሉ ምን ማድረግ እንችላለን? አድ ማድረግ እንችላለን። ሉክ ለምሳሌ ቅድም እንዳልኳችሁ እዚህ ጋር ይሄን አቅጣጫውን መለውጠው የአንዱ ቬክተር ወይን ኤን ወይን ቢ ለምሳሌ ዳይሬክሽን ስለዚህ ዌስት የነበረውን አቅጣጫ ወደ ኢስት ቀየርኩት ማለት ምን ማለት አለብኝ? ኔጌቲቭ ኦፍ ቬክተር ቢ መባል አለበት ማለት ነው። ፕላስ እዚህ ጋር ማን አለ? ቬክተር ኤ አይደል? ቬክተር ኤ አለ። ስለዚህ ቬክተር ኤ አቅጣጫ ወዴት ነው? ወደ ኢስት። ሶ ሁለቱም የቬክተር ቢ ኔጌቲቭ ዳይሬክሽን አሮ ቼንጅ አድርገን ግን ኔጌቲቭ ኦፍ ቬክተር ቢ ዳይሬክሽን ቼንጅ አድርገዋለሁ ማለት ነው። ስለዚህ ሁለቱ ቬክተሮች ምን ነው ኦን ዘ ሴም ዳይሬክሽን አይደል? ሶ ቅድም ኦን ዘ ሴም ዳይሬክሽን ከሆኑ ምን ማድረግ አለብኝ? የሪዛልታንት ቬክተራችን መደመር አይደል? ማን ከማን ጋር? ይሄ ቬክተር ኤ አለ። ቬክተር ኤ ፕላስ ከማን ጋር? ከኔጌቲቭ ኦፍ ቬክተር ቢ። ስለዚህ ፕላስ እና ማይነስ ምን ይሆናል ማለት ነው? ማይነስ ይሆናል። ቬክተር ኤ ማይነስ ቬክተር ቢ። ሶ እዚህ ጋር ሁለቱ ቬክተሮች ኦፖዚት ከሆኑ ብዙ ጊዜ ሪዛልታንቱ የኤ እና የቢን ዲፈረንስ ነው። ዲፈረንስ ማለት ሰብትራክሽን ነው ማለት ነው። ኦኬ ሶ ኢፍ ቱ ኦር ሞር ቬክተርስ አክት ኦን ዘ ሴም ዳይሬክሽን ዘን ዊ ካን ሰብትራክት ቬክተር። ሁለት እና ከዛ በላይ ቬክተሮች ኦፖዚት ከሆኑ ምን ማድረግ እንችላለን? ሰብትራክት ማድረግ እንችላለን የሚለው ሐሳብ መያዝ ትችላላችሁ ማለት ነው። እሺ ሶ ብዙ ጊዜ አንድ ቬክተር አቅጣጫውን ለወጥ ነው ማለት ዘ ኔጌቲቭ ኦፍ ቬክተር ቢ ኦኬ ሶ ዘ ኔጌቲቭ ኦፍ ኢስት ዳይሬክሽን ቢባል ዌስት እንደሆነ ወይንም ደግሞ ዘ ኔጌቲቭ ኦፍ ኢስት ዳይሬክሽን ዌስት እንደሆነ ወይንም ዘ ኔጌቲቭ ኦፍ ኖርዝ አቅጣጫ ሳውዝ እንደሆነ ማለት ሶ ያንድን አቅጣጫ ኔጌቲቭ ዳይሬክሽን ወሰድን ማለት አሮውንም አብረን መቀየር እንችላለን። ሶ በቀላሉ ለመደመር ይሄ ቴክኒክ ተጠቀሙ የተሻለ። ሶ ሶስተኛው ደግሞ when the two vectors are perpendicular ሁለቱ ቬክተሮች 90 ዲግሪ ቢሰሩ ምንድነው የምናደርገው? If vectors A and B are perpendicular to each other, then the magnitude of the resultant vector is obtained using Pythagoras theorem. So perpendicular ማለት እንዴት ነው? ሁለቱ ቬክተሮች for example look ለምሳሌ ይሄ ቬክተር እና ይሄ ቬክተር አለ። ሶ ሁለቱ A እና B ይሄን ቬክተር A ይሄን ደግሞ ቬክተር B ሶ ሁለቱ ቬክተሮቹ 90 ዲግሪ በመካከላቸው ያለው አንግል 90 ዲግሪ ወይም ደግሞ perpendicular ናቸው ካለ perpendicular ማለት the angle between vector A and B is 90 ዲግሪ 90 ዲግሪ ከሆነ the sum of the vectors እንዴት ነው የሚሰራው? ስለዚህ ስንደምር በፓይታጎረስ ቴዎረም ነው እንደምር ፓይታጎረስ ቴዎረም ሶ ማቴማቲክስ ላይ እንደተማራችሁት ፓይታጎረስ ቴዎረም እንዴት ተጠቀም የሚለውን ሶ ሉክ ለምሳሌ the sum of the vectors ማለት ድሮ አድርገን ምን እንላለን? ሪዛልታንት ቬክተር ሶ ሪዛልታንት ቬክተሩን ለማግኘት በፓይታጎረስ ቴዎረም ይሄኛውን ሳይድ በሳይድ መስራት ትችላላችሁ ወይንም ደግሞ ኢኩቫለንት የሆነ ዲያግራም ሶ ሉክ ለምሳሌ ይሄንን ቬክተር ቢ ይሄን ደግሞ ቬክተር ኤ ብለን አይደለ? ስለዚህ በመካከላቸው በኤ እና በቢ መካከል ያለው አንግል 90 ዲግሪ ነው። ሪዛልታንት ቬክተሩን ለማግኘት ምን ማድረግ እንችላለን መሰላችሁ? ይሄኛውን ቬክተር ወደዚህ ትራንስሌት ማድረግ እንችላለን ፓራላሊ ማለት ነው። ኦኬ ሶ ይሄን ቬክተር በዚህ ሳይድ ስንስለው ድሮስ እናደርገው ይሆናል ይሄን ይመስላል። ሄር ቱ ሄር መገናኘት አለበት ከቬክተር ቢ ከኤ ጋር ሶ ይሄ ቬክተር ኤ አሁንም ኤ እና ቢ ስንት ዲግሪ ነው ያለው? 90 አይደል? ስለዚህ በዚህ ሳይድ መሳል ትችላላችሁ ኦር ምን ማድረግ ትችላላችሁ? እቺኛውን ቆርጣችሁ ብቻ ብታያት ራይት አንግል ትራያንግል ነው የሚሰጠው። ስለዚህ ፓይታጎረስ ቴዎረም ስንጠቀም the sum of the two vectors A and B resultant vector ይባላል። the sum of all vectors after the object ደግሞ the sum of all vectors is resultant vector r square is equal to vector A is the whole square plus vector B the whole square። ስለዚህ ይሄ ቴክኒክ the sum of the two vectors አድ ስናደርግ ቴክኒካሊ ፓይታጎረስ ቴዎረም ቴክኒክ ነው እንጠቀማለን። እሺ ስለዚህ በቀላሉ አድ ስናደርግ ፐርፐንዲኩላር ከሆነ ይሄኛው ፓይታጎረስ ቴዎረም ብለን እንጠራዋለን። እሺ ስለዚህ the magnitude value of r ወይንም ደግሞ both sides and radical ይሁን r square is equal to a square plus b square አለ ቬክተር
ስለዚህ አንድ ራዲካል ማለት ይችላልላችሁ r ከራዲካል ይወጣል so አንድ ራዲካል a square plus vector b square so ብዙ ጊዜ ይሄ ማግኒቲዩድ ቫልዩ ኦኬ ማግኒቲዩድ የማግኒቲዩድ ዳይሬክሽን ስፔሲፋይ ያደርጋል ኦኬ ኦንሊ መጠኑን ብቻ ነው ካልኩሌት so the magnitude of vector r በዚህ በፓይታጎረስ ቴዎረም ይሰራል ነገር ግን አንድ ቬክተር ማግኒቲዩድ ብቻ ሳይሆን ዳይሬክሽን ያስፈልጋል so ዳይሬክሽን ለማወቅ እቺን አንግል መጠቀም ትችላለች እቺኛው አንግል ለምሳሌ ቴታ ብትባል ታን ቴታ መጠቀም ትችላለች so ይሄ ምንም በለው ማግኒቲዩድ ለመፈለግ ነው magnitude of resultant vector ዳይሬክሽን ደግሞ ለማወቅ ብዙ ጊዜ አንግል መጠቀም ትችላላችሁ so ብዙ ጊዜ ምን መጠቀም the direction of r ለመፈለግ tan ratio መጠቀም so ከዚህ በፊት trigonometric function ለተማራችሁ ታዲታ ማለት the ratio of opposite side over adjacent side ነው አይደል ስለዚህ opposite sideአችን the angle front side ነው ፊት ለፊት ያለው side በአምባላንስ side ነው vector a divided by adjacent side ደግሞ b አይደል vector b ስለዚህ the ratio of opposite side over adjacent side tan theta refer የሚያደርገው ዳይሬክሽን so theta ለማግኘት both sides 1/tan ብናደርገው 1/tan ማለት ሲነበብ tan inverse of vector a over vector b so ብዙ ጊዜ ይሄ ምን ነው የሚገልጸው ዳይሬክሽን ስለዚህ በቀላሉ በዚህ መልኩ ማወቅ ይችላል ዳይሬክሽን ኦፍ resultant vector በቀላሉ በዚህ መልኩ ይፈለጋል so look at the example ለምሳሌ ይሄን ኤግዛምፕል በጋራ እንሰራ አሁን የሰራናቸው በሙሉ በጣም ጠቅላላ አድርገው እንዴት እንደሚሰሩ ነው ያለን ለምሳሌ if two vectors have magnitude 4 units and 3 units what is the magnitude and direction of the resultant vector when the two vectors are in the same direction in opposite direction perpendicular each other ሁለቱ ቬክተሮች the same direction ሲሆኑ opposite direction እና perpendicular ሲሆኑ ምን ያህል so መሰየም እንችላለን ሁለቱ ቬክተሮች a እና b ብለን መሰየማቸው so let's consider vector a ብያኑ ሰየም 4 ዩኒት ቢሆን b ደግሞ 3 ዩኒትስ ቢሆን so የመጀመሪያው ጥያቄ required ምንድን ጠይቀው find the resultant vector have the same direction አይደል ሁለቱ ቬክተሮች by the same direction ማለት አቅጣጫኛ ስፔሲፋይ እናደርጋለን ለምሳሌ ሁለት ቬክተሮች ወዴት እንደሆነ ማግኒቲዩድ ብቻ ነው 3 እና 4 ማግኒቲዩድ መጠን ብቻ ነው አቅጣጫ አልተቀመጠም ነገር ግን ምን አድርጉት ብሏል ሁለት ቬክተሮች on the same direction ሲሆኑ so አቅጣጫ እኛ የፈለግነውን አቅጣጫ ልንሰጣቸውና ልንሰራ እንችላለን okay so ለምሳሌ the same direction ማለት for example vector a ስንት ላድርገው 4 ዩኒት ወደ east direction እንችላለን to the right ወይ ደግሞ to the east direction beam ደግሞ 3 ዩኒት ወደ አቅጣጫ east በየሰየንኩት የፈለጋችሁትን አቅጣጫ ግን the same direction መሆኑን ማረጋገጥ አለባችሁ ስለዚህ አቅጣጫቸው the same ከሆነ ሪዛልቱ ይሆናል so geometrically አንድ ቬክተር ሪፕሬዘንት ስናደርግ ይሄው ቬክተሩ a east direction በምን ያህል ዩኒት 4 ዩኒት beam እንደዚሁ ቬክተር b parallel ነው አሁን ሴም ዳይሬክሽን ተመሳሳይ ወደ ኢስት ዳይሬክሽን ሁለቱ ተመሳሳይ አቅጣጫ ከሆነ ስንደምራቸው ምን ይሆናል ሪዛልታንት ቬክተሩ ትንሽ ረዘም ይላል because the sum of the vectors a and b ስንት ነው ይቀራል ስለዚህ ሴም ከሆነ አድ ማድረግ ቀጥታ እንደምትራስ so ሪዛልታንት ቬክተራችን ቬክተር a 4 ዩኒት አለ 4 ዩኒት ኢስት ዳይሬክሽን አለ ኢስት በየሰየቁት and also 3 ዩኒት ደግሞ ቬክተር b ነው ኢስት ዳይሬክሽን ስለዚህ አቅጣጫቸው the same ስለሆነ ምን ማድረግ ይችላል ማለት ነው commonly 4 ዩኒት plus 3 ዩኒት have the same common direction east direction አለ ስለዚህ 4 plus 3 ስንት ይሆናል ማለት ነው 7 ዩኒት ይሄ ማግኒቲዩድ ነው ነገር ግን ዳይሬክሽኑ the same direction ስለሆነ እኛ ምን ብለን ሰይመናል ኢስት ብለን እናንተ ዌስት ዳይሬክሽን ተመሳሳይ ማድረግ ይችላልላችሁ የፈለጋችሁትን አቅጣጫ ግን በተመሳሳይ ዳይሬክሽን ኮንሲደር አድርጋችሁ መስራት ይችላልላችሁ so the sum of the two vectors 4 and 3 ስንት ይመጣል ማለት ነው 7 መቼ have the same direction ሲሆን ተመሳሳይ ዳይሬክሽን ከሆነ 7 ይመጣል ቻንስ አለው ነገር ግን ሁለተኛው ኦፖዚት ሲሆን
ኦፖዚሽን ምን ይሆናል? ሉክ ለምሳሌ ሁለቱ ቬክተሮች 4 ዩኒት ኤንድ 3 ዩኒት ሆነናል ብለን ሰይመናቸዋል። ስለዚህ ኦፖዚት ዳይሬክሽን ሲሆንስ ምን ይሆናል ነው ጥያቄ የሚሆነው። ሶ ኦፖዚሽን ለምሳሌ እናንተ የፈለጋችሁትን ዳይሬክሽን ለመስጠት ለምሳሌ ይሄን ኢስት ባደረገው ይሄን ደግሞ ዌስት ዳይሬክሽን ማለት ነው። ስለዚህ በቀላሉ ለመስራት ፎር ኤግዛምፕል ጂኦሜትሪካሊ ቬክተር ነው ሪፕሬዘንት ባድርገው ሉክ ለምሳሌ ይሄን ቬክተር ኤ 4 ዩኒት ወደ ምን ወደ ኢስት አቅጣጫ ያሳያል። ይሄኛው ደግሞ ቬክተር ቢ እየሰየምኩት ስንት 3 ዩኒት ወደ ዌስት ዳይሬክሽን። ስለዚህ ኢስት እና ዌስት ስንል ዲፈረንት ዳይሬክሽን የተለያየ አቅጣጫ ነው ያላቸው ኦፖዚት ዳይሬክሽን ያላቸው ማለት። ስለዚህ የተለያየ አቅጣጫ ከሆነ ዲፈረንሳቸውን the magnitude of B and the magnitude of A ዲፈረንሳቸውን መውሰድ ይችላል። ወይንም ደግሞ ቅድም ስነግራችሁ ምንድን ነበር የተባባልነው የዚህን አቅጣጫ መቀየር ይችላል። ስለዚህ ብዙ ጊዜ ለምሳሌ 3 ዩኒት ዌስት የሚለውን ምን ማድረግ ይችላል? ኔጌቲቭ 3 ዩኒት ኢስት ማለት ይችላል። ምን ማድረግ ነው? የኢስት ኔጌቲቭ ዳይሬክሽን ማለት ነው ዌስት አይደለ? ስለዚህ በዚህ ማቴማቲካሊ ቼንጅ ማድረግ ይችላል። ጂኦሜትሪካሊ ድሮ አድርገው የዚህ ቬክተር አቅጣጫ መለወጥ ይችላል። ሰሳራ እንዲመቸኝ የኛውን ዳይሬክሽን የቬክተሩን ዳይሬክሽን ነው። ስለዚህ ምን ማድረግ ይችላል ማለት ነው? ቬክተር ቢ ኔጌቲቭ 3 ዩኒት አቅጣጫ ወዴት ነው የሚያሳየው? ወደ ኢስት አይደል? ኔጌቲቭ 3 ፕላስ እዚህ ጋር ያለው ማን ነው? ቬክተር ኤ አይደለ? ቬክተር ኤ። ስለዚህ ቬክተር ኤ በቀላሉ ምን ማድረግ ይችላል? ቬክተር ኤ ኢኩዋል 4 ዩኒት ይሆናል። ስለዚህ ሪዛልታችን ምንድን ነው? ሶ ኢኳል በልና እኩል ይሆናል ያለው የሪዛልት መጠን አር ቫልዩስ ስናሰራ ወዴት አቅጣጫ እንደሆነ አናውቅም ብለን እናስበው። ማግኒቲዩዱ ግን ተቀናንሶ የሚመጣው ሪዛልት ሶ አር ቬክተር is equal to ሁለቱ ተመሳሳይ አቅጣጫ ሆናል። ማንና ማን? ቬክተር ኤ ሲደመር ቬክተር ቢ አይደለ? በሴም ዳይሬክሽን ናቸው ግን አቅጣጫው ቀይረዋል። ስለዚህ ቬክተር ኤ ስንት ዩኒት ነው? 4 ዩኒት ነው አይደለ? ወዴት አቅጣጫ? ወደ ኢስት ሲደመር ይላል። የሚቀጥለው ማን ነው? ቢ ደግሞ ኔጌቲቭ ኦፍ 3 ዩኒት ወዴት አቅጣጫ? ወደ ኢስት አይደለ? ኢስት። ስለዚህ ፕላስ እና ማይነስ ምን ይመጣል? ማይነስ። ሶ ሪዛልታችን 4 ዩኒት ኢስት 4 ዩኒት ሲቀነስ 3 ዩኒት አይደለ? 3 ኮመንሊ ማን ይሄ አቅጣጫቸው ኢስት። ስለዚህ 4 ሲቀነስ 3 ስንት ይሆናል? 1 ዩኒት ይመጣል። 1 ዩኒት ወዴት አቅጣጫ? ወደ ኢስት። ስለዚህ የማግኒቲዩድ መጠኑ አነስ ሲልና ሪዛልት ግን አር ቬክተር አቅጣጫ ወዴት መሆን አለበት? ወደ ኢስት። በስንት? ወደ በአንድ ዩኒት ወደ ኢስት መሆን አለበት። ሶ 1 ዩኒት in this direction ተቀናንሶ የሚመጣው ነው ማለት ነው። እሺ በዚህ መሰረት እንደዚህ ይሰራል። The question if the two vectors are perpendicular each other perpendicular ቢሆንስ ስንት ይሆናል? ኦኬ ቬክተር ኤ የተሰጠን 4 ዩኒት ነው። ነገር ግን ምን ተብለናል? ሁለቱ ፐርፐንዲኩላር እንደሆነ ፎር ኤግዛምፕል ይሄኛው 4 ዩኒትን ወደ ኢስት ዳይሬክሽን ማድረግ ትችላላችሁ። 3 ዩኒት ደግሞ ኖርዝ ባደረግ አሁን ማግኒቲዩዱ ሁሌም 4 እና 3 አልለወጥኩትም ዳይሬክሽናቸው ነው ያለው። ሶ በመካከላቸው ስንት ዲግሪ ይፈጥራል? 90 ዲግሪ አይደል? ሶ 90 ዲግሪ ከሆነ በምንድን ነው የምንሰራው? በፓይታጎረስ ቴዎረም ነው የምንሰራው ማለት ነው። ኦኬ ስለዚህ here is ቅድም እንደሰራ ነው ሪዛልታንት ቬክተር አለ። ሶ በፓይታጎረስ ቴዎረም ስንሰራ r ቬክተር ስኩዌር ኢኩዋል ቬክተር a ስኩዌር ፕላስ ቬክተር b ስኩዌር ይሄ ማግኒቲዩዱን ለመፈለግ ሶ r ቬክተር ስኩዌር is equal to a ስንት ነው? 4 ዩኒት the whole square ፕላስ b ደግሞ ስንት ነው? 3 ዩኒት the whole square so r ቬክተር ስኩዌር is equal to 4 ስኩዌር ማለት 4 ጊዜ 4 16 በጣም 16 ዩኒቷ ስኩዌር አብራለች። ሶ ቬክተር ኤ የሚባል ስለለን ተወክሎ ለምሳሌ ቬክተር ቬሎሲቲ ከሆነ በሜትር ፐር ሰከንድ ነው። ፎርስ ቢሆን ኖሮ በኒውተን ነው። ኤ የሚባለው ሪፕሬዘንቴሽን ነው የአንድ ቬክተር ወክላል። ያ ቬክተር ዲስፕሌስመንት፣ ቬሎሲቲ፣ ፎርስ፣ አክሰለሬሽን ሊሆን ይችላል። ለዛ ነው ዩኒት ብለን የምንጠራው ማለት ነው። ኦኬ ማንኛውም ቬክተር ሊሆን ይችላል። ሶ ግን ትክክለኛው ቬክተር ከሆነ የራሱ የሆነ ዩኒት ማስቀመጥ አለበት። ሶ 3 ስኩዌር ማለት
3 ጊዜ 3 9 ዩኒት ስኩዌር ሶ 16 ሲደመር 9 ስንት ይመጣል 25 አይደለ 25 ኒውተን ስኩዌር ይመጣል ሶ r ስኩዌሩን ለማጥፋት ስኩዌሩን ለማጥፋት አንድ ራዲካል r ከራዲካል ሲወጣ r ይሆናል 25 ከራዲካል ሲወጣ 5 ይሆናል ዩኒት ስኩዌር ዩኒት ይሆናል እሺ ሶ the magnitude of r ስንት መጣ ማለት ነው 5 በጣም 5 ሶ ይሄ ማግኒቲዩድ ቫልዩ አንዳንዴ ግን ዳይሬክሽኑ ከተጠየቀ ዳይሬክሽኑ ማስቀመጥ እንችላለን በምን መልኩ ታን ባልኳችሁ ስለዚህ ዳይሬክሽን ለመፈለግ ለምሳሌ እቺን አንግል ቴታ ብዬ ሰይም ይሄን ዶት አድርጋችሁ መስራት ትችላላችሁ ወይ ቴታ is equal to the ratio of opposite side over hypotenuse ያልኳችሁ ወይንም ደግሞ ኦፖዚታችን 3 ዩኒት divided by 4 አይደለ ስለዚህ ለምንድን ነው ካላችሁ እቺኛው ቬክተር አለች r ነች እቺኛው ማንም ነው a ቬክተር ነች በሳይድ ያለው ፓራላሊ በዚህ ሳይድ በዘለው ቬክተር bt ጋር ይመጣል ቀደም እንደሰራነው ነው ሶ ይሄ አንግል ቴታ to the horizontal በምን ያህል ዲግሪ እንደሆነ ዳይሬክሽን አንግሉ ዲግሪውን ያሳያል ስለዚህ ይሄ 4 ነው ይሄ ደግሞ 3 ዩኒት ስለዚህ tan ቴታ ማለት opposite side divided by adjacent ስለዚህ opposite ሁሌም የአንግሉ ፍሮንት ሳይድ ሲሆን adjacent ይሄኛው ነው the longest side ደግሞ hypotenuse ይባላል ስለዚህ በቀላሉ opposite 3 ነው adjacent 4 ስለዚህ tan ቴታ the ratio of 3/4 እናደርጋለን ሶ ቴታን ለማስቀረብ both sides ምን ማድረግ ትችላላችሁ በ1 over tan ማባዛት ትችላላችሁ ስለዚህ tan ቴታ ወልና 3/4 ነው both sides ማድረግ ይችላልው 1 over tan ሲባዛ 1 over tan ሲባዛ ነው tan በtan ይጣፋና መንገር አንግል 1 over tan ሲነበብ tan the power of -1 1 over tan the power of -1 ሲነበብ ግን tan inverse ነው tan inverse 3/4 አድርገን በቀላሉ መስራት እንችላለን so እንደምታዩት tan inverse of 0.75 በሳይንቲፊክ ካልኩሌተር መጻፋቸው ማግኔቲክ ጀርባ ላይ ትሪግኖሜትሪክ ቴብል አለ almost 36 ነጥብ አካባቢ ሲጠጋጋ 37 ዲግሪ ስለዚህ ሪዛልታንታችን ዳይሬክሽኑ በ37 ዲግሪ ኢንክሊኔሽን ቱ ዘ ሆሪዞንታል ሌቭል ነው በቀላሉ ማወቅ እንችላለን ማለት ነው ስለዚህ ከዚህ ምን ተማራላችሁ ሁለት ቬክተሮች ሲደመሩ ሪዛልቱ ስንት ይመጣል so the sum of the two vectors 4 and 3 ሲደመሩት the same direction ከሆነ 7 ነው ይመጣል ኦፖዚሽን ደግሞ 1 ነው ይመጣው ፐርፔንዲኩላር ሲሆን ደግሞ ማግኒቲዩድ ቫልዩ 5 ነው ይመጣል ስለዚህ 3 እና 4 ተደምሮ 7 3 እና 4 ተደምሮ 1 እንዲሁም 3 እና 4 ተደምሮ 5 የመምጣት ቻንስ አለው መቼ ዳይሬክሽናቸው ቫሪ ሲያደርግ አብሮ ሪዛልቱን ቫሪ እንደሚያደርግ ከዚህ መማር እንችላለን ለዛ ነው አንድ ቬክተር አድ ስናደርግ የራሱ የሆነ ቴክኒኮች እንዳሉ የተማርነው ማለት ነው ሶ ይሄን ይመስላል የዛሬ ትምህርታችን በሚቀጥለው ሌሰን በሌላ ርዕስ እስክንገናኝ ድረስ መልካም ቆይታ እመኝላችኋለሁ ቴንክ ዩ ለተማረ ሰው ግን ቀኖች